ይሄ የትግስትና የፍቅር ሰባኪ ምድራችን የሚያስጨንቁና የፍዳና የስቃይ ምንጭ ሆነው የሚያምሷት የመከራና የግፍ ቋጥኝ የፈለጡባት በነውርና በጥጋብ ያረከሷት በህዝብ ደም ድሯን ያጠቧት የሀገር መሪዎች የታዋቂ ጦረኞች ታሪክ ሞልቷታል። ምድራችን መንፈሳዊነታቸውን መጠለያና መጋረጃ አድርገው ግን ሰዎችን ለመግደል የሚባርኩ ስጋዊ ፍላጎታቸው እያሸነፋቸው በራስ ወዳድነት ጠፍር የታሰሩ የሃይማኖት መሪዎች ታሪክም ሞልቷታል። ግን የመንግስት መሪነትና መንፈሳዊነትን አስተባብረው ሁለቱንም ለህዝባቸው መገልገያነት ብቻ የሚጠቀሙ ፍቅርና ትግስት እየሰበኩ ለሌላው ርህራያቸውን የማያነጥፉ እንደ ትቤቱ ዳሊ ላማ ያሉ ሰዎች የብርቅ ብርቅ እንደሆኑባት ቆይተዋል። ዳሊ ላማ የትቤትን ህዝብ መንፈሳዊነትም በመንግስታዊ አመራርም ከልጅነታቸው ጊዜ ጀምሮ ሲመሩ ቆዩ። ጉልበተኛው ኮሙኒዝም ደርሶ ትቤትን ወርሶ ለስደት ሲያበቃቸው ትጋታቸውን ሳያላሉ ለሀገራቸው ክብርና ለእምነታቸው ቀጣይነት ለ57 ዓመታት እየታገሉ ነው። ትግላቸው የህይወት መርሆአቸውን አላፋለሰውም። የእርሳቸው እምነት እውቀትና ጤነኛ አእምሮ ዘላቂነት አለው የሚል ነው። ርህራሄ፣ ፍቅርና ትግስት የደስታ ምንጮች ናቸው የሚለውን አስተምሯቸውን በተግባር አሳይተዋል። ለረጅም ዓመታት የተፈተኑበት የህይወት መርሆአቸው እንደ ታቦት እንዲከብሩ እንደ መቅደስ እንዲከበሩ አድርጓቸዋል። በየሄዱበት የህዝብ ድጋፍ ማዕበል እያጥለቀለቃቸው የመንግስታት መሪዎች የክብር ዘብ ከማሰለፍ በመለስ አክብረው እየተቀበሏቸው የምድራችን መልካም ሰው ምሳሌ ለመሆን በቅተዋል። የቡድሃ እምነት መነኩሴ ናቸው። ግን እምነታቸውን ለራሳቸው ይይዙና የሰው ልጆችን የሚያስተሳስራቸውን ፍቅርና የአእምሮ ሰላም ማግኛ ዘዴ የሆነውን ደስታ ይሰብካሉ። ለስጋቸው የላመ የጣመ ከመፈለግ ይልቅ ለአእምሮአቸው ምግብ የሚሆነውን እውቀት ይከታተላሉ። እርሳቸው የሀገርን ታላቅነት የመሪዎችን በሳልነት የሚለኩት በሚያመርቱት የጦር መሳሪያ ኃይል ሳይሆን የአእምሮ መሳሪያ የሆነውን ዲሞክራሲን እኩልነትን የሚተከብሩ በመሆናቸው ነው። ዘላቂው ጥንካሬ እንዲህ አይነቱ ነው ይላሉ ዳሊ ላማ። For short term, power of gun is much stronger. But long run, power of truth is more stronger than power of gun. That I believe. That my fundamental belief. ለአጭር ጊዜ ጠመንጃ የበለጠ ጠንካራ ነገር ግን ለረጅም ጊዜ ጥንካሬ የሚገኘው ካስተሳሰብ ነው። የአሜሪካን ወታደራዊ ኃይል አድናቂ አይደለሁ። አሜሪካን የማደንቃት በዲሞክራሲ በነጻነት መርሆዋ ነው። የአሜሪካም ጥንካሬ ይኸው እንጂ የኒውክሌር መሳሪያዎቹ አይደሉ። That's the source of American power, not weapon. ከአራት ዓመታት በፊት የኒውዮርኩ ሃሪስ ኢንተራክቲቭ ከአሜሪካና ከአውሮፓ ከተሞች በሰበሰበው የህዝብ አስተያየት ዳሊ ላማ በዓለም ከሚገኙት ታዋቂ መሪዎች በጣም ታዋቂና ተወዳጅ መሆናቸውን አረጋግጫለሁ ብሏል። እውነትም ዳሊ ላማ የተለያየ የእምነት ተከታዮች ባሉባቸው ሀገሮች ሲሄዱ ከሁሉም ዘንድ ፍቅርና አክብሮት ይጎርፍላቸዋል። እርሳቸው ለልዩነት ሰበብ የማይፈልጉ እንደመሆናቸው ሁሉ ለእርሳቸውም የሁሉም ፍቅርና አክብሮት ይዘንብላቸዋል። በየሄዱበት ቦታ ሁሉ እጃቸውን ለመንካትና ምርቃታቸውን ለማግኘት የሚሯሯጡ በእምነት አጥር የተከለለ አይደለም። የዚህንም እውነተኛነት የቅርብ ወዳጃቸው ዴዝሞን ቱቱ አብራዋቸው ባንድ ስነ ስርዓት ላይ ተገኝተው በነበረበት ጊዜ ያጋጠማቸውን ተናግረውታል። His holiness is loved everywhere in the world. Everywhere. Now, I want to tell you, really, I'm not jealous. I'm not. ቅዱስነታቸው በየትኛውም ቦታ የሚወደዱ ናቸው። በየትኛውም ቦታ እኔ ቀናተኛ አይደለሁምና አንድ ነገር ልንገራችሁ።
እንደምታውቁት አንዳንድ ጊዜ ከርሳቸው ጋር አብሬ እሄዳለሁና ሲያትል እጅግ በርካታ ሰው በተገኘበት አብሬያቸው ነበርኩ። በዚያ ትልቅ የእግር ኳስ ስታዲየም 60 ሺህ ሰው የሚጠብቀው እርሳቸው ነበር። እንግሊዘኛ እንኳን አስተካክለው መናገር የማይችሉትን ሰውዬ 60 ሺህ ሰው ይጠብቃቸዋል። እና ልንገራችሁ ዓለም በመላ ይወዳቸዋል። እኔ ሰው እስካሁን ካገኘኋቸው ሁሉ የተቀደሱ ናቸው።